ጤና ይስጥልን እንዴት አመሻችሁ ተመልካቾቻችን ከምሽቱ ፋና ጻናችን የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል ከዜናዎቹ ጋር ዘመን በየነ አብራችሁ ቆይታ አደርጋለሁ በመጀመሪያም የኢንቨስትመንት ኮሚሽን ኮሚሽነር ለሊሴ ነሚና የኢንዱስትሪ ፓርኮች ልማት ኮርፖሬሽን ስራ አስፈጻሚ አክሊሉ ታደሰ ከሲንጋፖር የኢኮኖሚ ልማት ቦርድ አመራር ቡድን ጋር ተወያዩ በውይይታቸውም የሁለቱ ተቋማት አመራሮች በኢንቨስትመንት ዘርፉ የውጭ ቀጥተኛ ኢንቨስትመንትን ለመሳብ በሚያስችሉ የፖሊሲ ማሻሻያዎች ላይ መምከራቸውን የኢንቨስትመንት ኮሚሽን መረጃ ያመለክታል። በሆቴልና ቱሪዝም ዘርፍ የተሰማሩ ድርጅቶችን ከባለሙያዎች ጋር የሚያገናኝ የስራ ቅጥር አውደ ርዕይ በአዲስ አበባ ተከፈተ። የቱሪዝም ማሰልጠኛ ኢንስቲትዩት እንደገለጸው አውደ ርዕዩ ዛሬን ጨምሮ ለሁለት ቀናት የሚቆይ ሲሆን ከ40 በላይ ሆቴሎችና አስጎብኚ ድርጅቶች ይሳተፉበታል ተብሎ ይጠበቃል። የኢንስቲትዩቱ ዋና ምክትል ዳይሬክተር አቶ ይታሰብ ስዩም የሆቴልና ቱሪዝም ዘርፍ በርካታ የስራ ዕድል እየፈጠረ የሚገኝ ነው ብለዋል። ዛሬ ተከፈተው የስራ ቅጥር አውደ ርዕይ የሀገር አቀፉ የክህሎት መር የስራ ዕድል ፈጠራ ንቅናቄ አካል መሆኑን ጠቅሰው በዘርፉ የተሰማሩ ድርጅቶችን ከባለሙያዎች ጋር እንደሚያገናኝ ገልጸዋል። በአውደ ርዕዩ እየተሳተፉ የሚገኙ የሆቴል ስራ ኃላፊዎች በበኩላቸው አውደ ርዕዩ ብቁ ባለሙያዎችን በቀላሉ እንዲያገኙ እድል እንደሚፈጥርላቸው ገልጸዋል። በአውደ ርዕዩ የተሳተፉ የሚገኙት የስራ ፈላጊዎች ደግሞ በርካታ ስራ ቀጣሪዎችን በአንድ ቦታ እንዲያገኙ በማስቻል ከእንግልት ታድጎናል ብለዋል። መረጃውን ያገኘነው ከኢዚያ ነው። ተመልካቾቻችን አሁን ደግሞ በዝርዝር ወደ ምንመለከተው ጉዳያችን እናልፋለን። በከተሞች የግብርና ምርት ፍላጎትና አቅርቦት አለመመጣጠንን ለማስቀረት የተጀመረው የከተማ ግብርና ሰፊ ልምድ እየታየበት ነው ተባለ። በተጀመረው ንቅናቄም እየተሳተፉ ያሉ ግለሰቦች እንዲሁም ተቋማት ከራሳቸው አልፈው ሌሎችንም ተጠቃሚ ያደረጉ ይገኛል። በቀጣይ የምናስመለከታችሁ ተመክሮም መሃል ከተማ ላይ በትንሽ ቦታ ከራሱ አልፎ ጎረቤቶቹን በወተት ላም እርባታ እየጠቀመ ስላለ ግለሰብ ነው። ሜሮ ሙልኬታ አዘጋጅቷለች። የከተማ ግብርና ደግሞ ሜሌማት ትሩፋት እንቅስቃሴ ዛሬ ላይ በመርትና በሽያጭ የብዙዎች የመጠቀም ምክንያት እየሆነ ነው። በትንሽ ቦታ ተግባራዊ መደረጉ ውጤቱም እንዲሁ ባነሰ ጊዜ የሚታይ መሆኑ ለዚህ እንደ ምክንያት ነው። አቶ አባይ ፈረደም በከተማ ግብርናው የተጀመረው እንቅስቃሴ ምክንያት ሆኖት ወደ ስራ የገባ ባጭር ጊዜ ውጤት ካገኙት ውስጥም ነው። ከተማ ግብርና ፍቃድ ምናምን ሲሰጥ እኔ ወደ ቅድስተ ማርያም አካባቢ ነበር መኖረው። የዚህ አካባቢ አልነርም ነበር ወንድሜ እዚሁ ነበር የነበረው። ከዛ ከተማ ግብርና ለምን አንሰራም ብዬ ከወንድሜ ጋር ተነጋገርን። ከዛ ቀበሌ ሄድን፣ ፍቃድ ጠየቅን፣ ገዛን፣ ስራ ጀመርን። ስራ ስጀምር ያው የከተማ ግብርና እነሱ መደገፍ ነበር የሚፈልጉት። እኛም ዞር ብለንም አይተን አናቅም ይህንን ቦታ። አሁን ይሄ ነገር ሲባል ነው ዞር ብለን ወደዚህ ማየት የጀመርነው። ማጽዳት ነው የጀመርነው። መጀመሪያ ጸዳን፣ አስተካከልን እና ከብቶች ገዛን። የከተማ ግብርናው ከተሞች ያላቸውን እምቅ ሀብት በመጠቀም ከገጠር በሚቀርቡ የግብርና ምርቶች ላይ ያለውን ጥገኝነት ለማላቀቅ ያለመ ነው። በመሀል ካዛንቺስ የከተማ ግብርናውን ተግባራዊ ያደረገው አቶ አባይ ምርታማነቱን ለማሳደግ በሚያደርገው እንቅስቃሴ ውጤታማ የሆነ ነው። በሶስት ወር አንዴ ነው አንድ ቀፎ ከ20 እስከ 25 ኪሎ ይሰጣል። አንድ ቀፎ አካባቢው እንደምታዩት ግራዋ ምናምን ምናምን ነው። እንደገና ለቤተ መንግስት ለምናም ቅርብ ነው። በጣም ቀስመው ለመምጣት በጣም ቅርብ ነው ቦታው። ስለዚህ ከ20 እስከ 25 ይሰጣሉ። አሁን እቺ ተጠቅታለች። እቺ ወደ 5 ወሯ ነው ከተጠቃሽ። ከዛም ስንገዛ ተጠቅታ ነው የገዛናት። አሁን እነዛ ገና ሁለቱ አሁን የመጠቃት ጊዜያቸው እየደረሰ ነው። አሁን ደግሞ ወደ 4 ከብቶች ልንገዛ እንፈልጋለን። ወተት እስከ 50 ሊትር ትሰጣለች። ራቫ በጣም ወተቷ በጣም እንትን ነው። በጣም ትሰጣለች ወተት። በዚህ መልኩ በተግባር ውጤት የተገኘበት የከብት እርባታው እንዲሁም የንብ ማነብ ስራው በሁለት ወር ጊዜ ውስጥ ከራስ ያለፈ ተጠቃሚነትን የፈጠረ ነው። የንብ ቀፎ ማክሲመም ወደ 10 ነበሩ፣ አሁን እንትን ብለዋል። ከብቶችም አሁን ወደ 5 አሉን። ያየነው ጥቅም ከወተቱም በጣም ጥቅም አለው። ተጠቃሚ ነን። ንቦቹም በጣም ተጠቃሚ ነን። ያው ንቦም ቀፎ አሁን ገና 6 ልገዛ እዛ ጋ አዘጋጅተናል ቦታ። አሁን ወደ 8 ሰራተኞች አሉኝ እኔ በዚህ ግቢ ውስጥ። እነሱንም ጠቅመን እኛም እየተጠቀምን ነው። ፎሮሽካ የሚባል አለ፣ ጤፍ ጥሬ አለ፣ ሁሉም ነገር በቃ
ያለው ነገር ጨምሮ መስጣት ነው እና በቃ ወተት ጨምራለች በጣም ጥግማ ይሄን አሁን ሁለተኛ ወር ይጃለው ከሌላ ቦታ እዚህ በጣም ደስ ይለኛል እኔ እውነት ባብሩም በነጻነቱም ደስ ይለኛል ከብቶቹ ሲቆሽሹ ማጠብ ምግብ መስጠት እና ከዚህ በፊት ምግብ ቤት ነበር መሰራው ከዛ ደግሞ የተሻለ ለሰፈሬም ቅርብ ነው እዚሁ ታክሲም የለብኝም አሪፍ ነው እንዲህ አይነት ጅምር ስራዎች ለተሻለ የዘርፉ ተሳትፎ በር የሚከፍቱ ናቸው የአቶ አባይ የራስ ተጠቃሚነት በወተት ተዋጽኦ አቅራቢነት እቅድ እንዲያልፍም አድርጎታል ፕላናችን እንዴት መሰለሽ ያሉን ከብቶችን በስፋት እናደርጋለን የሚታለቡና የተጠቆሽ ነው መንገዛው የሚታለቡ ቢያዝ እስከ 500 600 ሊትር በቀን ማውጣት እንፈልጋለን ያንን ነገር ማሽኖች ምኖች ካዘጋጀን ራሳችን ሞዘሬላ ምናምን ካወጣን በኋላ ራሳችን እንደ ፓስተራይዝ ራይት ታሸጉ ነገሮች ወተቶች ምናምን አድርገን ማከፋፈል ነው የምፈልገው ተመልካቾቻችን እየተከታተላችሁ የምትገኙት ከምሽቱ ፋና ጽናችን የሰዓቱን የቢዝነስ ዜናዎች ነው በመጨረሻም ከውጭ ምንጭ ወዳገኘነው የቢዝነስ መረጃ እናልፋለን ቻይና የግሉ ዘርፍ እድገትን ለማፋጠን የገንዘብ ድጋፋን አጠናክራ እንደምትቀጥል አስታወቀች የቻይና ማዕከላዊ ባንክ ለግል ኢንተርፕራይዞች የሚሰጠውን የፋይናንሻል ድጋፍ ለማሳደግ በዛሬው ዕለት ባካሄደው ስብሰባ የቁጥጥር አካላት ከፍተኛ የሥራ ኃላፊዎችና የግል ድርጅቶች ተወካዮች ተገኝተዋል። የቻይና ሕዝብ ባንክ ገዢ ፓን ጋንግሺንግ ባንኩ በቂ የገንዘብ ፍሰት እንዲኖርና የፋይናንስ ምንጮችን ለግል ኢንተርፕራይዞች እንዲሁም ለአነስተኛና ጥቃቅን ኢንተርፕራይዞች ድጋፍ ለማድረግ ያለውን ቁርጠኝነት አረጋግጠዋል። የማዕከላዊ ባንክ የፋይናንሻል ገበያ ዲፓርትመንት ምክትል ዋና ዳይሬክተር ማጂያን ያንግ በበኩላቸው ለግል ኢንተርፕራይዞች የሚሰጠውን የብድር መጠን ለማሳደግ እየተደረገ ያለውን ጥረት አጽንኦት ሰጥተው ተናግረዋል። ዘገባው የሲጂቲኤን ነው። ለሰዓቱ ያዝናቸው የቢዝነስ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ዘመን በየናብሪያችሁ ቆይታ አደረኩ። ከቀሪ የፋና ዝግጅቶች ጋር መልካም ቆይታ።